ወቅ ያለ ጭብጨባ አባካቹ ካለች እናያታለን። መሰረት ደፋር ከየት አቅጣጫ ነው የምትወጣው? የኔ 5 ወር ነኝ፣ አንቺ ስንት ነው? እዛ አካባቢ ነው። በቀላሉማ እናገራለን። ለማንኛውም ሁሌ ሲመጡ ተወዳጅ ዝነኛ ሰዎች እዚህ መድረክ ላይ በሚወዱት ዘፈን ትንሽ እናንቀሳቀሳቸዋለን እና ዲጄ ሼሪ የመሰረት ደፋር ምርጫ ሼሪ እናመሰግናለን። እንዴት ነው? አርግዛ እንደዚህ የተወዛወዘች አሰብኩትና፣ እሺ ለማንኛውም ቁጭ በይ እስኪ። መሰረት ደፋር በጣም ከልብ ከልብ አመሰግናለሁ ካለሽ ውድ ጊዜ ላይ ሰውተሽ እዚህ ስለመጣሽ። ዋው ለዘመናት ስትሮጪ ነበረ፣ አሁን አርግዘሻል። ከሩጫና ከእርግዝና የትኛው ይከብዳል? ሁለቱም ከባድ ነው፣ ግን የተለያየ ክብደት ነው ያለው። ግን ለኔ እርግዝናው በጣም ከባድ ነው። አሁን እንደዚህ እንዳረገሽ ሪከርድ ቢያምርሽ ምንድን ነው የምታደርጊው? ምን ይደረጋል? እየተነሳው ዕቃ አሰባብራለሁ። ኔትወርክ ቢያምርሽስ ከየት ይመጣል? ባልሽ ከየት ያመጣል? ከትንሽ ጊዜ በኋላ ያው ችግር ስለማይኖር እስከዛ ወልዳለሁ ነው የምትይው? ስንተኛ ወር ላይ ነሽ? ዝም ብዬ ልናገረው እስኪ እንደው ይህ ነገርን ስንተኛ ወር ነው መገመት ይቻላል። ግን አንዳንዴ አንዳንድ እህቶቻችን በጣም ትልቅ የሆነ ሆዳቸው ወሩ ትንሽ ይሆናል፣ አንዳንዴ ደግሞ ትንሽ ሆድ ይሆንና ወሩ ከፍ ያለ ይሆናል። እና የመሰረት ደፋር ስንት ወር ነው ሊባል ይችላል? እንግዲህ ከሁለት ቀን በኋላ ስምንተኛ እንጀምራለሁ። ከአንድ ወር በኋላ ትወልጃለሽ? ከሁለት ወር። ከሁለት ወር በኋላ ትወልጃለሽ? ዋው! ጾታው ታውቋል? እሱ አልታወቀም። ብዙ ጊዜ አዲስ ሕክምና አለ ይመስለኛል። እኔ አሁን የመጀመሪያ ልጅን ስወልድ መረመሩ፣ ከዛ በኋላ ወንድ ሴት የሚለው ነገር አለ እና ጾታውን ማወቅ አልፈለግሽም ወይንስ ምንድን ነው? አሁን የመጀመሪያ ልጄ ስለሆነ ጾታውን ማወቅ አልፈለግኩም። አልፈለግሽም? አዎ፣ ስወልድ ማወቅ ነው የምፈልገው። እንደው ሴት ወንድ በሚለው ምርጫ ላይ ነው የምልሽ፣ ምን ብትወልጂ ደስ ይልሻል? ካላወቅሽው ጾታውን እስኪ ወደ ፍላጎትሽ ደግሞ እንሂድ። እኔ እግዚአብሔር የፈቀደው ቢሆን ደስ ይለኛል፣ ወንድም ሴትም ችግር የለም። እንደ ምርጫ ከሆነ ግን ሴት ቢሆን ደስ ይለኛል። የመጀመሪያ ልጅ የባለቤትሽ የቴዲስ ምርጫ? እሱ ሁለቱም ችግር የለም። በፊት ወንድ ይል ነበረ፣ አሁን ግን ሴትም ቢሆን ወንድም ቢሆን ችግር የለበትም። እሱ ስም አዘጋጅተዋል። እንደውም ሁለታችሁም ስም አዘጋጅተዋል ነው የሰማሁት። አንቺ ማን ትሆንልኝ እያልሽ ነው? ሴት ከሆነች አይ ስም እንኳን ቢቆይ ይሻላል። ግን ሁለት ስም አዘጋጅተናል፣ ያው እየተደራደረን ነው። እኔ ምን አልኩት፣ መልክ ባንተ ትውጣ ስም በኔ ይሁን ብየዋለሁ። መልክ በቴዲ ስም በኔ ስም ባንቺ። እኔ ግን ወንድ ከሆነ አንድ ስም ላውጣ እንዴ? ይፈቀዳል? የባለቤቷ ስም ቴዎድሮስ ነው። ስለዚህ ወንድ ከሆነ አጼ ብንለው አጼ ቴዎድሮስ። ትንሽ ወደኋላ ታሪክም ላይ ስሜት የሚሰጥ ይመስለኛል።
ከመውለድ ጋር በተገናኘ አሁን አንዳንድ ነገሮችን ስሰማ ካረገዙ በኋላ አንዳንድ ሴቶች ውጭ ሄደው የመውለድ ነገር አለ። መሰረት ምንድን ነው የእሷ ፕላን? እንግዲህ እኔ ማለትም ለስራ አስተሁንም በተለያየ ጊዜ ወጣለሁ። ሩጫም ባቆምም ሌላ ስራዎች እየሰራው ነው። አሁንም ወደ ቦስተን ሄዳለሁ። ቦስተን ማራቶን ላይ ለኒውዮርክ ማራቶን የሚሆን የፕሮሞሽን ስራ ለመስራት ሄዳለሁ። እንደዚህ እርጉዝ ሆነሽም? ምን አይነት ነው ፕሮሞሽን የሚሆነው? አትሮጭም? አልሮጥም። ይሄኛው ያው ኒውዮርክ ማራቶን ከወለድኩ በኋላ እንደምሮጥ እዛም ላይ ጥሩ ሰዓት ማስመዝገብ እንደምፈልግ ይሄ ነገር ነው እንደ ማስታወቂያ የሚሆነው። አዎ። ከዛ በኋላ አሁን ከወለድሽ በኋላ ውጤቱ ሲመጣ እንዲብላ ነበር እንዲያረገች እንዲባል አይነት ነው? አዎ። ዋው! ፈረንጅ ለነገ ሁሉ ያስባል እንጂ አምኑ ጋይ ፈረንጅ። ያው እንግዲህ አልባሳቶችሽ ብዙ ጊዜ የስፖንሰሮች ናቸው። ናይኪ ነው ያንቺ ስፖንሰር? ሚዚ ነው። ሚዚ ነው የጃፓን? አዎ፣ የጃፓን ካምፓኒ ነው። አዎ። ጫማ ልብስ ምናምን ያመርትልሻል? የእርጉዝ ቀሚስ አያመርትም ወይ ወይስ የሚዚኖ ነው አድርገሽ የመጣሽው? ይህን እንግዲህ አላመረቱልኝም፣ ግን በአሁን ሰዓት የማደርጋቸውን ጫማዎች ሰርተውልኛል። በእርግዝና ወቅት? አዎ። ደስ አይልም? ጎበዝ ሯጭ ባረገኝ። ለእርግዝና ለአንቺ ተብሎ ታስቦ ማለት ነው? አዎ። እና ከወቅት ለምሳሌ አሁን ብዙ ጊዜ በሩጫ ህይወት ውስጥ ላይ ነው ያለሽው የኖርሽውም፣ ጧት ተነስተሽ መሮጥ ነበረ ሪከርድ ለመስበር ምናምን ሁሉን ነገር ብዙ ህይወትሽ በሩጫ ውስጥ ያለ ይመስለኛል። አሁን ደግሞ ተይዘሻል። እንዴት ነው አንዳንድ ቀን ሂጂ አይልሽም እየረሳሽው? አዎ፣ ሩጫ ማቆም በጣም ከባድ ነገር ነው ለእኔ የሆነብኝ። ማለትም የመጨረሻ ውድድሬን ያደረኩት ኒውካስትል ግማሽ ማራቶን ነበር። ከዛ በኋላ አሁን ጊዜ አንድ ወር አልፋለሁ መስከረም ላይ፣ ከዛ ተመልሼ ወደ ሩጫ ገባለሁ። በአጋጣሚ ሆኖ ያው እርግዝናው ተከሰተ። እኔ ትሬኒንግም ጀምሬ ነበር፣ አላወቅኩም ነበር መጀመሪያ ላይ። ከዛ በኋላ ያው እርግዝናውን ካወቅኩ በኋላ ትንሽ ትሬኒንግ አደረግ ነበር። ከዛ በኋላ ግን ዶክተሮች እንደነገሩኝ ማለት ሰውነቴ በጣም ጥብቅና ቀጭን ስለነበርኩኝ ስፖርት መስራቱ ትንሽ ለጽንሱ እድገት ስለሚያስቸግረው እንዳቆም ነገሩኝ። ያው ወክ ነው ከዛ በኋላ ማድረገው፣ ግን ትንሽ ከባድ ነው ማቆሙ። ብዙ ነገሮች ይወራሉ። አንዳንዴ ልጆች አሏት ከአሁን በፊት የሚል ነገር ሰማለው። አይ አልወለደችም፣ እንዲህ የተለያዩ መቼም ጆሮ ለባለቤቱ በሚባለው መሰረት አንቺም ትሰሚያቸዋለሽ ብዬ አስባለሁ እንዲህ አይነት ወሬዎቹ። እና ትክክለኛው መልስ ምንድን ነው? ትክክለኛው መልስ እንግዲህ በመውለድ የመጀመሪያዬ ነው፣ ግን ሁለት ሴት ልጆች ደግሞ ሌሎ አሉ የምታሳድጋቸው። ዋው! ይሄ በጣም አረገሽ የሚለውን ነገር ሲሰማ አንድ እናት ነጠላ ስለት ሄደው እስከ ማስገባት ደርሷል። እና አሸንፈሽ ከደረትሽ ውስጥ ያወጣሻት ማርያም በሽልም ታውጣሽ ብለውሻል፣ መልእክት አድርስ ስለተባልኩ በጣም አመሰግናለሁ። እነዚህም ሴትዮ ብቻ ሳይሆኑ ብዙ ሰዎች ሲያገኙ በጣም ደስታቸውን ይገልጹልኛል፣ እጄን ሁሉ ይስሙኛል እና እንኳን ለዚህ ያበቃሽ ይሉኛል ብዙ ሰዎች እና ሁሉንም አመሰግናለሁ። ግን አሁን የፊትሽም ወፈር ማለት ነገር አለ፣ ይለዩሻል? አሁን ብዙ ሰው አንዳንዱ ይለየኛል፣ አንዳንዱ ነሾይ እያለ ይጠይቀኛል። እንደ አዲስ መሰረት ወፈር ነገር ይሄ የእርግዝናው ባህሪም ነው። ስለዚህ አንዳንዴ ምን አለ መሰለሽ፣ በተለይ ለምትወጁ ሰው የሆነ ነገር ሲሆን ከዛ በመነጨ ነው እንዲያ ነገሮች የሚመጡት። ከወለድሽ በኋላ አጫጭሮቹን ርቀቶች አቁማ ወደ ማራቶን ትገባለች የሚባለው ነገር እውነት ነው ሊባል ይችላል? እውነት አይደለም። ማለትም ትክክልም ወደ ማራቶን መሄዴ አይቀርም፣ ግን አሁንም በትራክ ላይ ትንሽ የመወዳደር ሀሳብ አለኝ። ግን የወሰንኩት ነገር እስካሁን በማራቶን ቀጥታ ሄዳለሁ ብዬ የወሰንኩት ነገር የለም። ስለዚህ ወደ እዚህ ላይ ቆመሽ እንዲያረጋለሁ ከወለድሽ በኋላ የምታየውን የራስሽን ጥንካሬ አይተሽ ወደ ሆነው ነገር ለመግባት ያሰብሽ ይመስለኛል። አዎ። ማለትም ካምፓኒም የሚፈልገው ወደ ማራቶን እንድገባ ነው። ማናጀሪም ብዙ ሰዎች የሚፈልጉት ወደ ማራቶን እንዲሄድ ነው። እኔ ግን በተለይ ለሚቀጥለው ዓመት ዓለም ሻምፒዮና ላይ በትራክ ላይ ለመወዳደር ፈልጋለሁ። በውጮቹ እንደዚህ ከእርግዝና ጋር በተገናኘ ቤቢ ሻወር ምናምን የሚባል ነገር አለ?
እኔ ይባላል እንግዲህ ቤቢ ቤቢና ሻው እንዴት አላቀውም ይመስለኛል ስጦታ ይመጣል ከዛ በኋላ ጓደኞችሽ ይሆኑና መልካም ምኞት ይመኛሉ እንዴ እንደ ነገሮች አሉና እንዴ እንደ ነገሩ የማረግ ነገር ነበር ወይስ የውጭው ለውጭው በለሻል አይ እሱ እንግዲህ ያው የውጭ ባህል ነው እኛም ደግሞ የራሳችን ባህል አለን ያው እንግዲህ እኛ በባህላችን ሴት ልጅ ስትወልድ የገንፎ ስነ ስርዓት ነው ያለው ስለዚህ ሴት ልጅ ከመወለዷ በፊት የገንፎ ተዘጋጅቶ ተፈጭቶ ቤት ሲገባ ይዘጋ ቤተሰብ ተጠርቶ የገንፎ ስነ ስርዓት ይደረጋል ያንንም ደግሞ ያሁኑ እሁድ ያለፈው ሁርለታ ቤት አድርገን ያመለጠና ይ አጉል ሰዓት ላይ ተገናኘን ባህላዊ ነው የገንፎ ስነ ስርዓት ሌላው ምናልባት አንቺ ስፖርተኛ ነሽ እኛ የድሮ አወላለዳችን ትዚላችኋል ከተወለድን በኋላ እናቶች እስከ ቅርብ ጊዜ ድረስ ያረጉታል መስኮት ይከለላል ይጭድም የማለት ነገር አለ ከዛ በኋላ የወለደችው እናት በፔርሙስ ተከበባለች ምግብ ይመጣል ምናምን በጣም የመወፈር ነገር አለና ከቀናት በኋላ ነው እንደገና የምትወጣው በሳይንሱ የሚያምኑ ይሄ ለእናቲቱም ለልጁም ጥሩ አይደለም ይላሉ አንቺ ከወለድሽ በኋላ ባህላዊ መንገድ ነው የምትከታዩ ወይስ የሳይንሱ ነው እንግዲህ የኛ ባህል እናቶቻችን ያደረጉት እኔ መጥፎ ነገር ነው ብዬ አላስብም ማለትም እነሱ ማለት ባሰቡትና በሚመቻቸው መንገድ ደግሞ ባህልም በሆነው ነገር አድርገዋል በአሁን ሰዓት ደግሞ ያው ዘመኑ ተሻሽሏል ያው እንደዛ ጨለማ ቤት መቀመጥ ብዙም ሰው አያደርግም እንግዲህ ዲም እንደ ማለት በአሁን ሰዓት ባለው መንገድ ለመጠቀም ነው የምፈልገው ስለዚህ ባህላዊው መንገድ ማለ ራስሽን የማረስ ነገር አዎ ሱማ ግዴታ ነው ማለትም ወደ ሩጫ ለመመለስ ኮለድኩ በኋላ የማደርጋቸው ነገሮች ናቸው ወደ ሩጫ እንድመለስ የሚያደርገኝ እንጂ እኔ ላለመወፈር ብዬ ሰውነቴ እንዳይበላሽ ብዬ ማለት ለስፖርቱ ለወደፊት የሚጎዳኝ ነገሮች አልተውም ምን ያህል ከዚህ በኋላ አሁን የመጀመሪያ ልጅሽን አገኘሽ በምን ያህል ጊዜ ምን ያህል ልጆች እንዲኖርሽስ በሐሳብ ደረጃ ትፈልጋለሽ? እኔ እግዚአብሔር የሰጠኝን ያህል ድረስ ፈልጋለሁ። እቅድ የለም። ቢኖረኝ አራት ልጅ ቢኖረኝ ደስ ይለኛል። ግን እግዚአብሔር የፈቀደው ነው የሚሆነው። በጣም እንግዲህ ያሰብሽው በርከት ደረጃ ኦሎምፒክ ላይ ያሉሽ የወርቅ ብዛት ስንት ናቸው? ሁለት ወርቅ አንድ ነሐስ። ከዛ አንጻር አሁን አሁን ወልደሽ የምትነሽበት ጊዜና ቀጣዩ ማራቶን ያላችሁ ተስፋ እስከም ድረስ ነው ማራቶን ላይ መሰረት ደፋር እናያታለን አዎ ኦሎምፒክ ላይ እሱን አልሰንኩኝም በማራቶን እንደምሳተፍና በትራክ እንደምሳተፍ ከዚህ በኋላ ሁለት አመት ይቀራዋል ኦሎምፒክ አዎ ኦሎምፒክ እና ምን እንጠብቅ እዛ ጋር መሲ ምን ልታደርግ ትችላለች እንደ እግዚአብሔር ፍቃድ ወርቅ ሜዳሊያ ለማግኘት ነው በድጋሚ እንጥራ ያርገው ከዚህ ውጪ ምናልባት አንዳንዶች ስላንች እንዲያውቁ መፈልጋቸው ነገሮች አሉ። ብዙ ሯጮቻችን ኢንቨስትመንት ላይ አሉ። መሲ ምን እየሰራች ነው ከባለቤቷ ጋር? እኔ በአሁን ሰዓት መገናኛ አደባባዩ አካባቢ ላይ ህንጻ እየሰራው ነው። ባለ ስንት ፎቅ? ባለ 12 ያብት ሰንጠረዥ ባለፈው ወጣና ጋዝጣ ላይ አየሁ መሲ ቀላል አይደለሽ ቀላል አይደለም ዝም ብሎ ለመግቢያ ብቻ የተከፈላችሁ ይመስለኛል ያወጣው እና በደረጃም ራሱ ከላይ ነው ያለሽ ይህ አሁን የተቀመጠው ገንዘብ ብቻ ነው የመሲ ሀብት ሊባል ይችላል ወይስ ሌሎች ጥቅማ ጥቅሞች አልገቡበት ስንት ነው መጀመሪያ ንገረኝ 2.7 ሚሊዮን ዶላር በአንድ አመት ውስጥ የሰራሽው እንግዲህ ያው በሩጫ ላይ ሩጫ በጣም ከባድ ነው ውጤታማ ከሆንክ ክብደቱም አይቆጠርም ውጤታማ ካልሆንክ ደግሞ በጣም ኪሳራ ያህል ነው ሩጫ እኔ ደግሞ ያው በሩጫ ዘመኔ ውጤታማ ሆኛለሁ ውጤታማ ከሆንክ ደግሞ ብዙ ገንዘቦችን ታገኛለህ ብዙ ውጤቶችን ታገኛለህ እንግዲህ የሱና አሁን ያለው ተጨምሮ ወደፊት ደግሞ በዚህ ኢንቨስትመንት ብቻ ተቆሚያለሽ በያላስብ ማሁን የምትሰሪው ሞል ነው አይደል? አዎ። ወደፊት ምን የመስራት ሐሳብ አለ? ሞሉ ላይ ነው እንደገና ሌላ ሞል ነው ወይስ ሌላ ነገር የምታስቢው አለ? እንግዲህ ይሄ ካለቀ በኋላ ሌላም ነገር መስራት ፈልጋለሁ።
ግን አሁን ምን መስራት እንዳለብኝ ማለት በትክክል ይሄን ሰራለሁ ብዬ አላልኩም። ግን ይሄን ከጨረስኩ በኋላ ይሄ ስራ ሲጀምር ሌላ ደግሞ ለመስራት እቅድ አለኝ። በጣም ወደ ኋላ ሲመለስ የበደል ጊዜ አላት መሲ። በጣም የሆነ ሰዓት ላይ ተገፍታለች የሚል ነገር ሰማው። ምናልባት አጥሮ ልሰማው እችላለሁ እሱን ነገር ምንድን ነው እሱ? በተለይ ያልታወቅሽበት ዘመን ላይ አው በተለያዩ ጊዜዎች በተለይ የመጀመሪያ በ1991 ዓ.ም ተመረጥ ክሮስ ካንትሪ አልፌ ነበር። ኢትዮጵያ ውስጥ በሚደረገው ከአንድ እስከ ስድስት የወጣ ወደ ውድድሩ ሄድ ነበር። የገባሁትም ካለ እድሜ የአዋቂዎች ላይ ነበር። በአዋቂዎች ገብቼ ስድስተኛ ነው የወጣሁት። እኔን ቀርቼ ማለት ስድስተኛ ወጣው። በትክክል ወደ ውድድሩ መሳተፍ ነበረብኝ፣ ግን ከኔ ኋላ የነበረችው አትሌት ተተክታ እኔ እንድቀር ተደረገ። በዛ በጣም ተስፋ ቆርጬ ነበር። ከዛ በፊትም የውጭ እድል አግኝቼ አልነበረም። ምንም የሌለኝ ሰዓት ነበር። የባንክ ደሞዝ የ250 ብር ደሞዝተኛ ብቻ ነበርኩኝ። ከዛን በቃ በጣም ተስፋ ቆረጥኩ። ብዙ ነገር ነበረ ማለት ሩጫውን መቅረቴ ብቻ ሳይሆን ሞራልህን የሚነካ ነገሮች ብዙ ነገሮች አሉ። ያለፈ ከዛም በኋላ ደግሞ በሲድኒም ኦሎምፒክ ሚኒማ አምጥቼ ነበር። እሱም ላይ እንደዛው ቀርቻለሁ። እንድትቀሪ ተደረገ? አዎ፣ እሱም ላይ በሲድኒ ኦሎምፒክ ሚኒማ አምጥቼ ነበር፣ እሱም ቀርቻለሁ። ምናልባት ተመሳሳይ አንቺ አይነት እድል የገጠማቸው ብዙ እንስቶች እህቶቻችን ይኖራሉ ብዬ አስባለሁ። ከአንቺ ጥንካሬ ምን ሊማሩ ይችላሉ? እንግዲህ በሩጫ ህይወት ብቻ ሳይሆን በሁሉም ህይወት ላይ ፈተናዎች አሉ። እነዛን ፈተናዎች ግን በትዕግስትና በእልክ በመስራት ነው ማለፍ የሚቻለው። ለማለትም ብዙ እንደኔ ያሉ በእንደኔ የደረሰባቸው ተስፋ በመቁረጥ ውጭ የጠፉ አሉ፣ እዚህም ሀገር እንደዚህ ሆነው የቀሩ አሉ። ስለዚህ ሁሉም ሰው ጠንክሮ መስራትና ነገሮችን በትዕግስትና በእልክ ማለፍ ነው የሚያስፈልገው። የሆነ ነገር አልተሳካም፣ እዛ ላይ ተስፋ መቁረጥ አያስፈልግም ነው። ወደ ኋላ ስመልስሽ አንቺና ቴዲ፣ አንቺ በጣም ምንም በእውቅናው ደረጃ ምንም ሳትታወቂ ነው። ሁሌ ደግሞ ፍቅር እንደዛ ሲሆን የሚጣፍጥ ይመስለኛል። በጣም አይተሽዋል። በጣም አባባሏ እንዴት ነው? ብዙ ጊዜ የምሰማው ነገር ነው እና ያኔ በጥሬ ድህነቱ ጊዜ ላይ ሲጋቡ እንኳን በሁለት ዲኤክስ መኪና ነው። እቺን ወሬ ሰማሁና እውነት ነው? በትክክል እውነት ነው። እኔና ቴዲ እንደውም የተገናኘ ነው ይሄ ክሮስ ካንትሪ ያልኩክ በ1991 ዓመተ ምህረት ቀርቼ ነበር። ከዛም በኋላ ደግሞ ክለቦች ወክማን ገባ ነበረ። ክለባችን ወክማም ገብቼ ከክለብም ተቀነስኩ ከሆቴል እና ለቤተሰቦቼ መንገርም ከሆቴል ተቀነስኩ ማለት በጣም ለእኔ እንትን አለኝ ማለት እንዳይጨነቁ። አዎ። እና የተፈቀደልኝ 3 ቀን ብቻ ምግብ እንድበላ እና ከቤት እንድመላለስ ነው። እኔ ያለሁት አስኮ ነው። 4 ኪሎ መምጣቱ በጣም ይከብደኝ ነበር እና በሳምንት 3 ቀን ምግብ እበላለሁ። ሌላውን ቀን አንዳንድ ልጆች ከምሳቸውም ከቁርሳቸውም እያመጡ ይሰጡኝ ነበር እና የዛ ሰዓት በቀን 2 ጊዜ ነው ትሬኒንግ የሚሰራው እና 3 ልጆች ነን የተቀነስ ነው። እነሱ አንፈልግም ብለው ወደ ቤታቸው ሲቀሩ እኔ ምሳ በላና አንዳንድ ጊዜ 4 ኪሎ ይሄ ባስ ስቴሽኑ ጋር ቁጭ እላለሁ። አንዳንድ ጊዜ ደግሞ ስላሴ ቤተክርስቲያን ከጀርባው ነው ያለው እና እዛ አቀመጥ ነበር። ከቴዲ ጋርም የተገናኘው እዛ ስቀመጥ ነው። በጭንቀትሽ ሰዓት ማለት ነው? አዎ። እና ከዛ ጊዜ ጀምሮ ነው ቴዲና እኔ አብረን የነበር ነው። ቁጭ አልሽ፣ እሱ መጣ፣ ምን ተፈጠረ ነገር? አይ አንድ ክለብም ነበርን። ከዛ በፊት የፍላጎቱ ስሜት ነበረው እሱ ጋር? አዎ። ማለትም ቴዲም የባንክ እግር ኳስ ተጫዋች ነበረ። ሰፈሩ ግን 4 ኪሎ ወክማ አካባቢ ነው። ስለዚህ ባንክም እንተዋወቃለን ማለት እንደዚሁ በአይን ግን የተገናኘ ነው ስላሴ ቤተክርስቲያን ውስጥ ነው። ዋው! እና አሁን ስንት ዓመት ሆናችሁ ማለት ነው በፍቅር? እንግዲህ 1991 ቁጠረው። የመጀመሪያች አሁን በሁለት ዲኤክስ የነበረችው ጋብቻ በቃ የፍቅራችሁንና ያንን የስለታጣ አይነት ስሜት ነው። እና አንዳንዶች በቅርብ የሚያውቋቸው በዚህ ደረጃ ከሆኑ ለምን ድል አድርገው አይጋቡም ሲሉ ይጠይቃሉ። መልስ አለሽ? እንግዲህ እስካሁን አላሰብኩኝም። የዛን ጊዜ ያደረግነው እውነትህን ነው 2 ዲኤክስ ነው።
እሱም አልመጣም እኔ ሊወስድ የሱ ጓደኞች ሲለማመዱበት ነበር መኪናውን ይዘው ሲለማመዱበት አልመጡልኝም ቤት ራሱ ቀለበት ነበር ያሰርነው የዛን ጊዜ እና ያው የዛን ጊዜ አቅሙም የለም ብዙ ነገር ስለሌለ ትንሽዬ እንትን ውስጥ ሬስቶራንት ውስጥ ነው ያደረግነው ቀለበታችንን እንግዲህ ቬሎ አላረክሽም ስታው ማለት የቀለበት ነው ያረክሽው ስለዚህ ሰርግ የሚለው ለዛ ነው ቀረብ ያሉት ሰዎች ለምን አይደግሱም የሚሉት እንግዲህ ወደፊት እንጠብቅ አዎ ዝም ብዬ ሳስብ ልጃችንን ሻማ ሲዘን እናንተ ሁለታችሁ ኳላው ናችሁ ለምን እኔና ልጃችሁ ሻማ እንይዛለን ምን ትዚያለ እንዴ እንዴት ራሴን አስረጃለሁ እንዴ ምናልባት በወሬ ደረጃ ነው የሰማሁት የግሪክ አገር የክብር ዜግነት አለሽ አባት እንዴት ሰጡሽ ለምን ለኔ ያልሰጡኝ የሰራና ያልሰራ ልጅነት አለው የግሪክ የክብር ዜግነት ያገኘሁት አቴንስ ኦሎምፒክ የወርቅ ሜዳሊያ ካገኘው በኋላ ነው ለወርቅ ሜዳሊያ ላገኙ ይመስለኛል የክብር ዜግነት የተሰጠው በትክክል እኔና ቀነኒሳ የክብር ዜግነቱ አለን እዚህ ሀገር ነው ሰረሞኒው ተደርጎ የተሰጠን የዜግነት መኖር ማለት ምንድነው ጥቅሙ ግሪካዊ ምነሽ ማለት ነው እንግዲህ የተሰጠን ያው የክብር ዜግነት ነው እንግዲህ ካንድ ግሪካዊ ያነሰ መብት ነው ያለሽ ወይስ ልክ እንደ አንድ ግሪካዊ ነሽ አንቻው የክብር ሲባል ተከብሬ ስለማላቅ አላቁ ትፈረጅብኝ እንግዲህ እኔ አሁን የክብር ዜግነቱ ተሰጥቶናል ግን ከግሪክ ጋር እኔ በጣም የጠበቀ ግንኙነት አለኝ ግሪኮች በጣም ይወዱኛል እኔም ግሪክ ሀገር በብዛት ሄዳለሁ ለአትሌቶች ለትንንሽ አትሌቶች አንዳንድ ጊዜ እየሄድኩኝ አንዳንድ የኔን ልምድ አካፍላለሁ አዎ የተለያዩ ሽልማቶችን በተለያዩ ጊዜ ሸልመውኛል ቤታለሽ ግሪክ የለኝም ከትላንት ወዲያ ይመስለኛል ወይ በዚህ ሳምንት ውስጥ አንድ ሰው ደወለልኝና ያው ወሬ አቀብሉኝ ያለ ቴዲና መሰረት ደፋር መኪና ይዘው ለምንን ይያዩ በጣም ተክዘው ነበርና ሲያወሩም ነበር እስኪ ካገኛቸው ምን ነበር ያ የሚያወሩት ነገር ጠይቅልኝ ተብያለሁ መጀመሪያ እውነት ነው ወይ በትክክል እውነት ነው እኔ ለምንን ያየሁት 4 ኪሎ ከአደባባዩ ወደ ፒያሳ መሄደው መንገድ ላይ ነው ለምንን ያየሁት በጣም ነው ያዘንኩት በጣም ነው ያዘንኩት ለማንን አይቼና ያለበት ሁኔታ በጣም የሚያሳዝንክ ነውና እንደዚህ አይነት ሰምቻለሁ ከዚህ በፊት ከአመት ከሁለት አመት በፊትም አይቼዋለሁ መንገድ ላይ ግን በእንዲህ አይነት ሁኔታ አይደለም ያየሁትኝ አሁን በጣም ማጣቀው ነው መልኩ ብቻ ስለምታቀው በፊት ነው እንጂም ተለየው በጭራሽ አትለየውም በጣም አዝኛለሁ አሁን ከታች ይመጣውን ጀግናኮ ምናበረታታው መጀመሪያ መስዋዕትነት የከፈለውን ስናከብረው ይመስለኛል የፈጠረብኝ ስሜት ያ ነው ብዙ ሰዎችን ያዝናና ሰው ነው ኮሜዲያ ልመን አሁን ግን ጎዳና ላይ ነው ያለው መሲ ከባለቤቷ ጋር ምን ልታደርግ ታስባለች ለልመን እኔ ለልመን የምችለው የመጨረሻውን ደረጃ ሁሉ ለማድረግ ዝግጁ ነኝ ያየሁን ስሜት ያየሁት ሁኔታ በጣም በአሳዛኝ ሁኔታ ነው አንድ ትልቅ ሰው ለምን ማለት ኢትዮጵያዊ ስለሆነ እንጂ ማለት እኛም ታዳጊ ሀገር ስለሆነ እንጂ በሌላ ዓለም ቢሆን ሌጀንድ የሆነ ኮሜዲ ነው በእንዲህ አይነት ሁኔታ ደግሞ ስታይ በጣም ታዝናለህ ስለዚህ እኔ የሚረዳኝ ሰው እሱን በምን አይነት መንገድ መረዳት እንዳለበት የሚረዳኝ ሰው ካለ ለምንህን ሞትም ከሆነ ቢያንስ በክብር የሰው ልጅ የመንገድ ላይ የተንከራተተ በእንዲህ አይነት ሁኔታ ሳይሆን ማለፍም ያለበት ማለፍም ካለበት በክብር ቢያንስ በቤቱ ተቀምጦ በስነ ስርዓት ተይዞ ወይ ደግሞ ወደ ቀድሞ ጤንነቱ መመለስ የሚችል ከሆነ ህክምና አግኝቶ የሚቻለውን ሁሉ ለማድረግ ነው በጣም ዝግጁ ነኝ አመሰግናለሁ በአላይ ነው ያለ ነው እንዴት ነው እንደ ሴትስ እንደ አትሌት እናቀሻለን በስትሮጪ ያ ነገር ኩሽና ውስጥ ሳለ ወይ ሩጫው ወይንስ የተዘጋጀ ነው
የምትመገቢው? አሁን ዶሮ ትጫለሽ። እውነቱን ውሸቱን ልናገር? እውነቱን አይ እኔ እንግዲህ በሙያው ይሄን ያህል ሙያተኛ ነኝ ብዬ መናገር አልችልም። ማለትም ልክ በ14 ዓመቴ ወደ ባንክ ስፖርት ክለብ የተቀላቀልኩት። በቤተሰቦች ውስጥም ታላላቅ እህቶች ስለነበሩኝ በዛ ሰዓት ዶሮ ለመስራት እንደዚህ አይነት ነገሩ የለም ነበረ። መስራቱን እሰራለሁ ግን ጥሩ ባለሙያ ነኝ ብዬ መናገር አልችልም። ግን ያው ነገሮችን ማለት ማሰማመር፣ አመት በዓል ማስመሰል ይሄን በጣም እችላለሁ። ስለዚህ አሁን በዓሉን በደንብ ሞቅ እያልሽ እያከበርሽው ነው ማለት ነው? አዎ። በተለይ ይሄ ከበዓላት የትኛው በጣም ይመስጥሻል? አሁን ገና አለ፣ ፋሲካ አለ፣ እንቁጣጣሽ አለ። ከሶስቱም ረጭ ብትባይ የተለየ ስሜት? ፋሲካ በጣም ደስ ይለኛል። ማለት ገን ሶስቱንም በጣም ወዳቸዋለሁ። ፋሲካን ግን በጣም ወዳለሁ። በተለይ የልጅነቴን ጊዜ ከቤተሰቦቼ ጋር የማሳልፈውን በጣም ወደው ነበረ። ከሩጫው ጋር በተገናኘ ስማቸው ከሚጠቀሱ ጥቂት ሯጮች ጋር የምትመደቢ ነሽ። እንግዲህ እኔ የዚህ ፕሮግራም ዝግጅት ክፍል የሚመኘው እንግዲህ በሰላም እንድትገላገይ ነው። የእናንተም ማሳ ይመስለኛል አይደል? ምንም እንኳን በእኛ ቤቢ ሻወር ባይኖርም አሉ በተለይ በሲልቨር ነው የሚታወቁት። ኪንግ ሲልቨር ይባላሉ። ኤድና ሞል ፊት ለፊት ባለው መድኃኒዓለም ሞል ላይ ያሉ። ከዛ ውጭ ደግሞ ፒያሳም ደንበልም አሉ። እና በቃ ማርያም በሽልም ታውጣሽ፣ በጣም ነው የምንወድሽ ብለው ይሄንን እስከ 5000 ብር የሚገመት የአንገት ሀብል ሰጥተውሻል። በጣም አመሰግናለሁ። እባካችሁ አመስግናችሁ ሸኙልኝ።